ዘመናዊ ሆነ የእንጀራ ምጣድ ይላችሁ መጥቻለሁ ዘመናዊ ሆነ የእንጀራ ምጣድና ማማሸት የማያስፈልገው 46 ሴንቲሜትር ስፋት ያለው በጣም አሪፍ የሆነና ኳሊቲ የሆነና በተጨማሪም ደግሞ ፒዛ ፓንኬክ ቂጣና የተለያዩ ነገሮችን መስራት የምንችልበት ለኮንዶሚኒየም ለአፓርታማና ለተለያዩ ቦታ መጠቀም የምንችለው ቦታ የማይዝ ኃይል ቆጣቢ ኪችን ካቢኔት ላይ በቀላሉ ማስቀመጥ የምንችለው በጣም አሪፍ የሆነና የራስ የሆነ ሙቀት መጨመሪያ መቀነሻ ያለው በፈለግነው ሙቀት እየጨመርን እየቀነስን መጠቀም የምንችለው አሪፍ የሆነ እቃና የትም ቦታ መሰካት የምንችለው አሪፍ የሆነ እቃ ነው። ይህን እቃ ማዘዝ ከፈልጋችሁ ስክሪን ላይ ባለው ቁጥር በመደወል ማዘዝ ይችላሉ። ያላችሁበት ድረስ ያለ ምንም ተጨማሪ ክፍያ እናደርሳለን። እንደዚህ አይነትና ምርጥ እቃ እንዲደርሳችሁ ፎሎ ማድረግ እንዳይረሱ። መልካም ቀን።